ايدن تايتو دي انا شو كنت ما قلت لك شو اجيمو درس من قبل شو ايدن اي توبي مجمر هوتيل ايش لابس اريد ايدن اي توبي من دون متروات كتر كتر اكو مان اي سو بيس ደክሞኝ አልወጣ ፍላሽ ላይ እንደዚህ ላብራል እሱን ሰዓት ነው ምሳ ሳንበላ ማለት ነው ለዚህ ቪዲዮ ሲባል ጥሩ ጉዳይ ላስ ሪዩት ና በኢትዮጵያ የመጀመሪያ ወደው ነው ሆቴል የደምሳችን ልበላ ነውና እዛ ያለው ነገር እንደ ቀመም ነገር በልተ ታቃለሽ ጀምር ዘው አራታቅም አቤ በልተ ታቃል አመነጽር አንተስ ሄኖክ ታሜራው ጥቁር ቆይ አሁን ፉድ ሪቪው ነው የሚባለው ምንድነው የመንግስት ነው ኮሉም ቦታ ሆቴል ለተነሳልም ማለት ምን ምን የመንግስት ስፓት ነው በነጻ የሚያስበላው እሺ ምግቡን እና ለብቻ እኔ ሜኑን እና አይቼ ነበር መንግስት በነጻ አቀረበ የትኛውን ግብር ከፍለን በነጻ አትበላ ምን አይደለም ተነፍሶ ምን ከፍላለኝ ሳሚ ምን ስራን አደረሰ ነው አይሄና ያወራ ነበር አቋርጥ ነው ታይቱ ያርሰናል ያርሰናል ማግቤት ነው በዚህ ጋር ፋክ ቤት በዚህ ወደ ውስጥ እሺ እሺ ፋዘ አንተ አቋሉ ብለም አላክ አንተ እኮ ይሄ ምን በለው ቦታ ምረጣ ይሄ ሪዘርቭ አንተ አልጋዬ ገባል አንቴ ነው አለ ደሙ ጸጥተው ደሙ ጸጥተው ለምን ሸጣ እሺ ባይዚ አውትዶር ሰርቪስም አለ እዛ ጋርደን አለ ወይ እዛ ነው ይላል ብቻ ማስተውሻ ይላል እቴጊም በአዲስ አበባ ጎርጊስ አጠገብ ካዳባቢው ላይ ታላቅ እንግዳ ቤት አሰሩ የምቤት ስሙ የምግብ ቤት ስሙ ሆቴል ሆቴል የሚለው ስም ራሱ በዚህ ስም ነው በዚህ ነው የወጣው እኔ ነው እየቀረስከኛለሁ እሱ ነገር ይሆን በጣም ጥሩ ታባለ የምግብ ቤት የአውሮፓውያን እና የኢትዮጵያንም ጥሩ ምግብ ሁሉ የሚገኝበት ነውና ንጉሰ ነገስቱም ግብር ያስገቡበታል ገብቷቸዋል ግብር ያስገባሉ በየአመቱ ግብር ይሰጣሉ ማለት ነው እሺ መኳንንቱም ሰራዊቱም ነጋዴውም እንግዳውም ባላገሩም ምግብ በፈለገ ጊዜ አስተማር ነው ያለው እንዴ ምን አደረታለሁ አንዴ እየሰራው ነው እኮ ስራ አይደል እንዴ ባሉ ምግብ በፈለጉ ጊዜ እዚያ ይሄዱ እንደመጡና እንዲመገቡ ዋጋ ይሰጠ ሲበላ በስተጣብ ሁሉም ሰው ይዛኔ የቤቱ ነበር ይበላው ወይ ደሞ ይሆነ እንደዚህ ሆቴል ተብሎ እንደ ንግድ እንትን የተባለ የተከፈተ አልነበረም ነበርና በዛ ምንድነው ላይክ ኢንፎርሜሽን መስጠት አለብና ሪቪው አንዴ ምን ዘሩ ሪቪው ከታ ባውቀ ነው ሪቪው ምሰራ አይው ያነበረው አረሱማም ይውግ ቁጥ የሆነ ቻናል እሺ ኤኒዌይስ የመጀመሪያው መጀመሪያ መኳንንቶች እንትሮች መጥተው ነበር እንዲበሉ ሃይ እንዴት ነህ ከረል ፎቶ ነው እንት መቅረጽ አይቻልም ተብለን ዋናው ጋር ገብተን ልንቀርጽ ነው እንት ልናስፈቅር ነው ማለት ይካቱም ካልቀረጽን ፖይንት የለውም እዚህ ምን በላበት ነገር ለኮንተንት ላይ መጣው ስለዚህ ግዴታ ያስፈልገናል እሺ የሱ ጋር ነው ያቶ አያሉ ቢሮ ነው የተባለው እንዴ ግን ፐርሰናል ቢሮ ነው የሚመስሉት ያቶ አያሉ ቢሮ የትኛው ነው በዚህ ወር ላይ እሺ ቴንክ ዩ ዛሬማ ካላስፈቀድንት እሳቸው ናቸው መሰለኝ ያቶ አያሉ ቢሮ የትኛው ነው ምን ፈልጋለህ እርሶ ናቸው
ከአዲስ ዩኒቨርሲቲ ስነ ጽሁፍና የምግብ ጥናት ቢሮ ነው የመጣ ነውና ተማሪዎች ጥናት ይሰራ ምን ብለኛው አናግሮ እሷና እነሱ አናግሮቹ ስላልን ነው አስተናጋጁ እኛ ስንበላ ራሳችን ነው ምንቀርጾና የምግቡን አይነት እናም ለማሳየት ነው እኛ ውስጡን ሳይሆን ራሳችን ነው ምንቀርጾ እንደዚህ ምሎ ራሳችንና እሱን ፍቃድ ጠይቁት ለሱ ነገሩት ያሳውቁልኝ ስላልን እኛ ራሳችን ቁጭ ብለን ቴብላችን ላይ ራሳችን ብቻ ስንበላ ብቻ ቢሮ እና ከዛው ቴብሉ ብቻ ነው ትርምጣው እኛ ራሳችን ብቻ አክሲ አሳያለው ጋሂዱና አሳውቁ ስላልን በኢትዮጵያ የመጀመሪያ ሆቴል ለሆናን ብለን ጥናቱን ማቀረብ ነው እንደዛ አይነት ኦኬ ተመራቂዎች ነን ዘንድሮና አዎ የት ነው ምትማር አዲስ አበባ ዩኒቨርሲቲ 6 ኪሎ አዎ አይ ወንድም ያናግራቸዋል እሺ አይ ለዛው ለራሳቸው ብቻ እዛ አንተ ቴብል ላይ ተቀመጥ አዎ እሺ እና መሰግናለሁ አቶ ያር እሺ እሺ አስፈቅደን ተመልሰናል እዚሁ ነው ሰክሰ ሰክሰ እዚሁ ራሳችን ነው መንቀርጾ ብለን ነው ያው ከበላን በኋላ ቢሮውም ያያዩቻቸው ቢሮዎች ከወጣን በኋላ ቫዮሌት አርገን የቀረጽ ናቸው ናቸው ለማንኛውም ና ምን ሞከረ እዚህ ከመጣ ነገር ፊሽ ማም ቺክን ማም ሁሉም ቦታ አለ ግን ናሽናል ዲሾች የሚባሉትን የመጀመሪያው ሞቴል ስለሆነ ኢትዮጵያ ውስጥ እነሱ ነው ምን ያሁን እሺ ምን ሞከረ ከዚህ ውስጥ ትራዲሽናል ትራዲሽናል ሚክስድ መሶብ ኢሚክስድ ኦፍ ኖን ፋስቲንግ ስቲውስ ለሁለት ሰው የሚበቃ ነው ይሄ ትራዲሽናል ሰርፕራይዝ ሰርፕራይዝ አለው ነው ማይታወቅ ሚክሶቹ አይታወቅም እኮ ይሄ ሚክሶቹ አይታወቁም ስቱስ እኮ ወጥ ነው ፋስቲንግ ይልክልክል ሰርጁዶ እኮ ትራዲሽናል ምግቦች ብዙ ጊዜ ኢትዮጵያ ወጣ ወጥ ነው ክትፎ ምናምን እሺ እሱንና ምን ሞከረ መሰለ አፍሮስት ቺክን አምቺ ሌላ ነገር ነው እሺ ትራዲሽናል ሰርፕራይዝ ሚክስ መሶብ እና ይሄ ምንድነው እቺኛው ቅቅሏን ቅቅል ስፔሻሏን ይበቃናል እዚሁ ላጎረም ሳገ ያው እንት ነው ሰርፕራይዙ ብዙ ነው እሺ ምግቡን ቆየ እንዴና ታቀየው ቴክኖሎጂ ጀመር አምስቱ ምናምን ነው ያለው ሰዎች ራስ ይነፋሉ እና ተለቀ ያለው ረጋ ያለው ሰዎች ናቸው እንት ነው ያለው ሰዎች ይላል ይነፋሉ ምን ዋን ግን አመጣ ብር የለኝም እኔ በጣም ደግሞኛል ግን አንድ ወር ነው በጣም ደግሞኛል ደግሞኛል ነው ቆይቶ ነው እኮ እስከዛ አንተን እንታያቻው ማንታጅ ነገር የቤቱን ነገር ሰራቋን ቼክና መኪኖ ላፕቶፕ ሊዮ ዞስት ነው ያለችው ባይዚ ምታቋት ከሆነ ደርሰን እንምጣ ማይት ያስፈልግ ሊሰረቅ ነው ያልከኝ ደርሳችሁ ና እንጂ ብቻውን ግን ይልች አልተመቸነው ማስተናገዱ ባይዚ ይሄ ነገር ብናስከፍተው አሪፍ ነው ባይዚ ሶሊክም ይችላል ከረከረ ና ዘው ዘው ነው ዘው አኪ ጀምሬ ነው አረን ባልታባ ሰርተን ሙታሪ ሪክ ሰርተን ላፕቶፕን ጥሩ ለመኪናው ሳይጨናነቅ ለላፕቶፕ ይጨናነቀ አንተ አንተ በጣም ጮህ አልታቃለም ውስጥ በኩል እዚህ ስለባ ይስማል እስቲ ፓርኪንጉ ሴፍ ነው አይደለም የሚለው ሪቪውን በዛው እንሰራላችኋል ማለትም ታቆታላችሁ ላፕቶፕ አስቀምጠን እንሄድ አለሽ ሊዮ ስለዚህ ሴፍ ነው ፓርኪንጉ ማለት እና እስቲ አሁን ስንወጣ ከበላን በኋላ እናሳያችኋል እኔ ካፕሉሽን አሚቀመጡበት ቦታ አለ በጣም ያስጠጋው ነው ከስር ደግሞ ሲሆን በጣም ከባድ ነው እንደዚህ ያርጋል እንዴ ላ
ዞር በለበለኛ እንዴ ደህስ ዋችን አግሊያስ መስለኝ እሺ እና እዚስቲ ካፕሮሽና የሚቀመጡ በቦታ አለና ምናልባት እዚ ይሆነ በፊት ላይ ምናን ትልቅ ሰዎች ያሽት ከሆነ እዚ ምናም እቺ ካዋርታችሁ መታቁ ከሆነ ምናም ንገሩ ምድርዋል መጣ እት ቴጌታይቱ የመጀመሪያ ሆቴል ነው ባይዚ እዚ ጋር ቀን ሲሪየስ ነገር ሊሰራ እንደሚመስል እና ተመልከቱ በተመልካቾቻችን እና ከማስታወቂያ በኋላ እንመለሳለን አዙሮ ወደነሱ ወደነሱ አዙሮ አዙሮ ወደነሱ ኮንቴክስት ምክንያቱም እኛ ምንድን ነው እሺ የመጀመሪያ ጊዜ በኢትዮጵያ የመጀመሪያው በሆነ ሆቴል ውስጥ የመጀመሪያ ጉዳይ ነው። እሱ ነገር መጠበቅ ነበር። ሲከውሉም አይነት ነው ዞር ዞር ብለን ይሄ ምንድን ነው? ምክንያቱም ይሄ ነው ምንድን ነው? እሱ ስጋ ወጥ በፍርፍር አንተ ይለያል ሶሱ ዲቱ ይሉታል። አንተ ጨርቀው ደግሞ አንተ ስጋው ትንሽ ለዘዝ ብላለች ወይስ ባህሪው ነው? አንዴ ማን ስማ አንዴ አቆምና ሌንስ ቀይርና ተምንዳ አንዴ እስቲ ብሉ ነው እንዴ? ወሰናችሁ ፎቶን ዛምብሎ አጠቁን። ይሄ በዛ በቃ የምግብ ሪቪው ቻናሉ ማለት ነው። ትሬንዲንግ የሆነ ሰው ስለሆነ ዘለላ እና ምግቡን አሁን አጋምሰናል። ቅቅሏ እየመጣች ነው። ባይዘይ ቅቅል ነው ያዘዛችሁት? አላዘዘም። ተዋችሁት? አሪፍ አሪፍ አሪፍ። አይ በቃ ቅቅሉ መጀመሪያ ላይ ስናወራ ቅቅሉን አላል ተው ነው። በጣም ብዙ ነው ይሄኛው። ይሄ ራሱ በጣም ብዙ ነው። ለአራት ሰው አጠግባችኋል። እኔ እርቦኝ ነው የመጣሁት። የምሬ ነው። ግን ያው ቪዲዮውን በማሳፋር እንደ ሁለት ሁለት ቁጠሩ። ከሶስት ነገር አንጻር ትሪት እናደርጋለን እዚህም ቤት፣ ከኢንቫይሮመንቱ አንጻር፣ ከምግቡና ከመስተንግዶ። ስለዚህ ከምን እንጀምር? ኢንቫይሮመንቱ እኔ ቴና አርፍቴን በጣም ሰላም ነው። በጣም ፒስፉል ነው። በጣም ብቻዬን እኔ በልቼ አላውቅም። ኢንቫይሮመንቱን ወይ አንተ በጣም ነው የሚያቃጥረው። እንዴ ተቃጥሎ ነበር እንዴ? አዎ ብቻዬን እንደዚህ መብላት ብችል ብቻዬን መጥቼ እበላለሁ። በጣም የሚገርም ነው። ዳይኔክስት ምንድን ነው? መስተንግዶ መስተንግዶ መጀመሪያ ላይ ትንሽ አስተጓጉሎን ነበር። ያው ከላይ ተነገራችሁ ነው። ግን ኢተር ዌይስ በጣም አሪፍ ነው። እዚህ ድረስ መጥቶ ነው ራሱ ማኔጀር ነው ያወራው። የመጣ ስለነበር ነው በቃ ማኔጀሩ መጥቶ ነው ራሱ በስትክል እንትን ያሉት። ስለዚህ እሱም ቴና ረፍቴን ነው። ምግቡ እንደዚህ ባለጌ ነገር ስለሚመችኝ እሱም ቴና ረፍቴን ነው። አለ በጣም ነው የተመቸኝ። በእውነት በጣም ነው የተመቸኝ። ኢንቫይሮመንቱ አሪፍ ነው። ጸጥ ያለ ነው። ያው ብቻዬን መጥቼ እንኳን አንመጣም። ለምን ጨንቃኝ? ትንሽ ጨንቃል ነው ጨንቃል። ለምን ጨንቃል እኮ ላይክ ይሄ መጨነቅ ዲፕ እንትን ማለት ሳይሆን ብቻ የሆነ በጣም ሰፊም ስለሆነ ጸጥም ያለ ስለሆነ የምታረጉት ነገር ግራ ይገባችኋል። እንዴ ማለት ሪላክስ ነው። ሄድሴት ይዛል ዘፈን ያው የምትሰራው ነገር ሰራ ለጥ የምትሰራው ነገር ሄድሴት የሚዘማ ቤት ላፕቶፕ ኤዲት ታረጋለህ። አረ አንተ በጣም ይገርም። በጣም ይገርም። እኔ የምር መጣል ምን ዘፈን ለመስማት ማ ቤትም እኮ ትሰማለህ። ሄድሴት ካልክ እኮ ያው ነገር ይጠፋል። ኦኬ ቀጥል። ኢንቫይሮመንቱ አሪፍ ነው። እሺ በቃ አይ አሪፍ ነው። አይ ኢንቫይሮመንቱ አሪፍ ነው። እዚህ ጋር ወደፊት ቸከስ ሲኖረኝ እዚህ እመጣለሁ። እሺ ደስ ይላል።
right? And matam. Best best the culture argument to be honest again. Arif. Na sostaya magbu no magbu tamam mishtunyal. Enten no mekyazu spicy neger ibezwal. Eh enten no surprise mena mi balon khazizachu. Izi ga simu resichualu. Esun khazizachu spicy neger ibezwal li tipsurfer wet mena mi ibezwal. Contentun altenagernu meseri. Min min endem yataqalil. ሽሮ ነበር ቀይወት ሁለት ቀይወት በዛ ቅቅል ጥብስ ዱለት ነው ክትፎ እዚህ ጋር ይነበር እኛ ምንም አልቀመስነው ሄኖክ ነው ካሜራማናችን የጻፈው በአንድ ጉርሻ ጥቅል ላርጎ ከተት ፖስ ሂድ ከዛ አይብ አለ ጎመን አለ ዶሮ አለ ዶሮ አንድ እንቁላል እና አንድ ሌጋ አለ ሌላ ምን አለ በቃ ሽሮ አለ እሱ እንዳስረሰተ ሽሮ እንዱ ከቀይወጡ ከቀይወጡ ሽሮ ይጣፍጣል ቀብሷል ሽሮ ማሩ ይሁሉም ተመችቶኛል እና ቪዲዮውን እስካሁን ያያችሁት ከሆነ ሰብስክራይብ ማድረግ እንዳትረሱ ላይክ አድርጉ ቪዲዮውን ሰብስክራይብ አድርጉ ቪፒን ሳታበሩ ካያችሁ እናንተ አንፈሙ ግን አብራችሁ ከዚህ ጋር ውጭ ሀገር ሆናችሁ መታየ ሰዎች ደግሞ ውሰዱን አባ ይሳ አሳባችን ايه هوتيل 1898 يتمسرته نو 1898 ذات رايت كادو عشان ملسوا نو هوتيل كفتوت انت ماشي تيجي يا ادوا تورنت ايش يا ادوا تورنت ماشي نبا مالك انت ديت سلارك مين بتستوصل تشلال انت 1876 ماشي كامس سنيو يا موارن قانوني بس انا مسرينيو تي انا عربي قانوني لايك وارنا كان እሺ ወር መቅደላፋፉ ላይ ጮህት በረከተ የሴቱን አናውቅም ወንዳ አንድ ሰው ሞት አይሉት ይዛኔ ነው ባይዘይ አይ አይ አንተን ወቅቅሉ ቀረ እንዴ ስማ አረ በገፊ ነው አረ